ብሪክሶች አዲስ ባንክ መሰረቱ። የብሪክስ ሀገራት ማለትም ብራዚል፣ ሩሲያ፣ ህንድ፣ ቻይና እና ደቡብ አፍሪካ አዲሱን ባንካቸውን ዛሬ መመስረታቸውን ይፋ አደረጉ። በቻይና ሻንጋይ ዛሬ ተመሰረተው ባንኩ ኒው ዲቨሎፕመንት ባንክ የሚል ስያሜ ተሰጠው ሲሆን በእነዚሁ ሀገራት ፈንድ አድራጊነት ስራ መጀመሩም ታቋል። ምዕራባውያን ሀገራት እንዳሻቸው የሚያሾራቸውን የፖለቲካ ጥቅሞቻቸውን ማስፈጸሚያ የሆኑትን እንደነ IMF እና ወርልድ ባንክን የመሳሰሉ የገንዘብ ተቋሞቻቸውን ለመቀናቀን ነው የብሪክስ ሀገራት አዲሱን ባንክ የፈጠሩ ሲሉ ቢከሱም የብሪክስ ሀገራት ግን ጉዳዩን ሳያስተባብሉ ነው የቆዩት።